እንዴት ብር መስራት እንችላለን? ፌስቡክ ላይ ፔጅ እንዴት እንከፍታለን የሚለው ነው። እሱን ነው የምናይ። ብር የሚሰራ ፌስቡክ ፔጅ እንዴት ክሬት አድርገን ብር መስራት እንችላለን የሚለውን ነው ማለት ነው የምናይ። በቀላሉ ስቴፕ ባይ ስቴፕ ያሳያቸዋለሁ፣ ምን ምን ያስፈልገናል፣ ብር ለመስራት ፌስቡክ ላይ ምንድን ምንድን ነው ቅድመ ሁኔታዎች ምንድን ናቸው የሚሉትን እሱን አንድ ባንድ እናያለን ማለት ነው። ከዛ በፊት ወደዚህ ዩቲዩብ ቻናል ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ ኤች አይ ቲ ቲዩብ የሚባል ዩቲዩብ ቻናል አለኝ ማለት ነው። እሱን ሰብስክራይብ ያደረጋችሁ ሰዎች ካላችሁ ለመጀመሪያ ጊዜ እኔ ያያችሁ ሰዎች ሰብስክራይብ ትለዋን በተን አንዴ ትነካላችሁ። በመቀጠል የደወል ምልክቷን ትነካላችሁ ማለት ነው። ይህ ማለት እኔ የምለቃችሁ ቪዲዮች ሁሌም ለእናንተ በኖቲፊኬሽን መልክ በቀላሉ ይደርሳችኋል ማለት ነው። ሰብስክራይብ ስላደረጋችሁ እናመሰግናለን። ላይክ እና ሸር ማድረግ አይርሱ፣ ለሌሎችም እንዲደርሳቸው ማለት ነው። ቴንኪው። ስለዚህ ወደ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ እንዴት ነው ፌስቡክ ላይ ብር መስራት የምንችለው የሚለውን ነው ማለት ነው ዛሬ የምናየው። ስለዚህ ከዛ በፊት ለዛ ብር ለመስራት ምንድን ምንድን ነው የሚያስፈልገን የሚለውን እናያለን ማለት ነው። ሁላችንም እንግዲህ እያንዳንዳችን ሁሉም አሁን ጊዜ ፌስቡክ የሌለው ሰው የለም። ከአርሶ አደሩ ጀምሮ ፌስቡክ የሌለው የለም። ስለዚህ ፌስቡክ ላይ እንግዲህ እኛ ብር የምንሰራው እንዴት ነው? የተለያዩ ነገሮችን ፌስቡክ ላይ ፖስት በማድረግ ነው። ፖስት የምናደርገው እንዴት ነው? እዚህ ማንኛውንም አካውንታችን ላይ አሁን ቻት የምንደራረገውን እሱን አይደለም፣ በእሱ ላይ አይደለም ፖስት አድርገን ብር የምናገኘው ማለት ነው። ራሱን የቻለው ፔጅ መክፈት አለብን ብር ለመስራት ማለት ነው። ፔጅ የፌስቡክ ፔጅ መክፈት ክሬት ማድረግ አለብን ማለት ነው። እያንዳንዳችን አሁን ፌስቡክ አካውንት አለን እንጂ ፌስቡክ ፔጅ የለንም። ስለዚህ እሱን ነው ዛሬ የምናየው ማለት ነው። ስለዚህ እንዴት ነው እሱን ፌስቡክ ፔጅ የምንከፍተውና እንዴት ነው የተለያዩ ነገሮችን ፎቶዎችን፣ እንዲሁም ቪዲዮዎችን በመልቀቅ ፖስት በማድረግ ነው ብር መስራት የምንችለው ማለት ነው። ስለዚህ እሱን ለማድረግ መጀመሪያ ፌስቡክ ፔጅ መክፈት አለብን ማለት ነው። ስለዚህ ፌስቡክ ፔጅ ደግሞ በሁለት መንገድ መክፈት እንችላለን ማለት ነው። ፌስቡክ ፔጅ በሁለት መንገድ ክሬት ማድረግ እንችላለን ማለት ነው። አስታውሱ፣ እያንዳንዳችን ፌስቡክ አካውንት አለን እንጂ ፌስቡክ ፔጅ የለንም። ስለዚህ ፌስቡክ አካውንታችን ላይ ፎቶዎችን፣ ቪዲዮዎችን፣ የተለያዩ ነገሮችን ፖስት ብናደርግም ብር መስራት አንችልም አካውንታችን ላይ። እንደዛ ማድረግ የምንችለው ፔጅ ከፍተን ነው እያቸዋለሁ። ስለዚህ እሱን ነው አሁን የምናየው ማለት ነው። ስለዚህ እንዴት ነው ክሬት የምናደርገው ፌስቡክ ፔጅ እንዴት ክሬት እናደርጋለን የሚለውን እናያለን ማለት ነው። በሁለት መንገድ ነው። አንደኛው ምንድን ነው? አሁን ያለንን ወደ ፌስቡክ ፔጅ ቼንጅ ማድረግ ወይም መቀየር እንችላለን ማለት ነው። ሪኮመንድ የሚደረገው ደግሞ ይሄ ነው። ሁለተኛው ደግሞ ምንድነው? እዚኛ ክሬት ብለን እዚ ጋ ክሬት ፔጅ ብለን ክሬት ብለን መክፈት እንችላለን ማለት ነው። ግን እናንተ ማድረግ ያለባችሁ የፌስቡክ አካውንታችሁን ወደ ፌስቡክ ፔጅ መቀየር ነው። እናንተ በጣም ወሳኙ እና ለእናንተ የሚጠቅማቸው ነገር ማለት ነው። ያ ማለት ፌስቡክ ብር የሚከፍለን እይታ ሲያገኝ ነው። የእኛ ፔጅ ብዙ ላይክ ብዙ ቪው ሲያገኝ ነው የሚከፍለን ማለት ነው። ስለዚህ ለእሱ ደግሞ ምንድን ነው የእያንዳንዱን እስከዛሬ የተጠቀምንበትን ያለንን ጓደኞች 10,000 ጓደኛ ቢኖረን ያን ጓደኛ ወደ ላይክ ቀይረልናል ማለት ነው። ይሄ አሁን ማሳያችሁ ማለት ነው። ስለዚህ እሱን ለማድረግ እያንዳንዳችን ጓደኞቻችን በሙሉ ወደ ላይክ እንዲቀይርልን የሚያደርግ እሱን ነው ማሳያችሁ ማለት ነው። ላይክ ሲኖረን ነው የፌስቡክ ፔጃችን ላይክ ሲያገኝ ነው ብር የሚከፍልን ማለት ነው። ስለዚህ እሱ እንዴት ነው የምናደርገው ነው ዋናው ጥያቄ። ስለዚህ እሱን ለማድረግ ስለዚህ ይህንን የፌስቡክ አካውንታችንን ጓደኞቻችንን ወይም ፍሬንዶቻችንን ወደ ላይክ እንዲቀይርልን የምናደርገው እንዴት ነው? አንደኛው መንገድ ይሄ ነው። እኔ የምመክራችሁ እንደዚህ እንድታደርጉት ነው። ስለዚህ እሱን ለማድረግ እዚህ ጋር ሀልፕ ኤንድ ሳፖርት የሚል አለ። እሱ ላይ ፌስቡክ ገብታችሁ የእናንተ አካውንታችሁ ላይ
ትገባላችሁ። ሄልፕ ኤንድ ሳፖርት ምትላለች፣ እሷን ትነካላችሁ። ስቴፑን መከታተል አለባችሁ። ከዛ ሄልፕ ሴንተር ምትላለች ማለት ነው። ሄልፕ ሴንተር አለች፣ እሷን ስትነኳት። ስለዚህ እዚህ ጋር ምን ብለን እንጽፋለን? ፕሮፋይል ቱ ፔጅ ብለን እንጽፋለን ማለት ነው። ፕሮፋይል ቱ ፔጅ ብለን ስንጽፍ እንደዚህ ያመጣልናል ማለት ነው። እዚህ ጋር እንደምታዩት ፕሮፋይል ቱ ፔጅ ብለን ስንጽፍ እንደዚህ ነው የሚያመጣልን። ይሄን ይመስላል። እንደምታዩት ፕሮፋይል ቱ ፔጅ ብለን ስንጽፍ እንደዚህ ነው ያመጣልን ማለት ነው። ስለዚህ እንደዚህ ያመጣልን። እናንተ የትኛውን የምታደርጉት ሀው ዱ አይ ኮንቨርት ማይ ፕሮፋይል ቱ ፌስቡክ ፔጅ ምትለዋለችን ትነካላችሁ ማለት ነው። ስለዚህ ይሄ ማለት እያንዳንዱን የፌስቡክ ፔጅ የፌስቡክ ጓደኞቻችሁን ወደ ፌስቡክ ላይክ እንዲሆን ያደርግላችሁ ያላችሁን በሙሉ ማለት ነው። ስለዚህ እንደዚህ እናደርጋለን። ይሄ የመጀመሪያው ስቴፕ ነው። እንደዚህ ስነኩት፣ ይህንን የመጀመሪያው ስነኩት እንደዚህ ያመጣላችኋል። ስክሮል ስክሮል ስታደርጉት የመጀመሪያው ክሬት ፌስቡክ ፔጅ ቤዝድ ኦን ዮር ፕሮፋይል ይላል። ሁለተኛው እዚሁ ላይ ሁለተኛ ስል አሁን ቅድም ሁለት አይነት አከፋፈት አለ ብያቸዋለሁ። የአሁኑ ገና የመጀመሪያ አንዱ ነው እያየን ያለ ነው። ስለዚህ ክሊክ ጌት ስታርተድ የምትለውን ትነካላችሁ ነው የሚለው እዚጋ ያሳያችኋል። ሶስተኛ ዮር ኒው ፔጅ ዊል አውቶማቲካሊ ፐብሊሽ ዋን ሶፍ ኮንቨርሲቲ ፕሮሰስ ፊኒሽ ይላል። ስለዚህ ዘ ስቴፑን ያሳያቸዋል። ስለዚህ ክሬት ኤ ፌስቡክ ፔጅ ቤዝድ ኦን ዮር ፕሮፋይል ይላል። ይሄን እንነካለን ማለት ነው። ስለዚህ እንደዚህ ይመጣላችኋል ማለት ነው። እንደዚህ ስትነኩት ይኸው ቅድም ያየነው ነው። ጌት ቱ ፔጅ ጎቱ ቱ ፔጅ የምትለዋን እንነካለን። እዚህ ጋር አረንጓዴዋ እንደምታዩት እዚህ ጋር ይችላል እንነካለን። ስለዚህ እሷን አንዴ ክሊክ እናደርጋለን ማለት ነው። ስለዚህ ቀጥታ ጌት ስታርትድ ብላችሁ ስትገቡ እንደዛ ነው የሚያመጣላችሁ። ከዛ በኋላ እኔ ኦልሬዲ ስለከፈትኩ የኔን ፔጅ ነው ያመጣልኝ። ያው ለእናንተ ለመጀመሪያ ጊዜ ስለሆነ የሚያመጣላችሁ ምንድን ነው ካታጎሪ ያመጣላችኋል። እዚ ላይ ካታጎሪ ሊስቱን ያስቀምጣላችኋል። ያንን ትመርጣላችሁ። ቀጥታ ፐብሊሽድ ማለት ብቻ ነው የሚጠበቅላችሁ ማለት ነው። ስለዚህ ከዛ በኋላ የራሳችሁን ፔጅ ፈጠራችሁ ማለት ነው። በዚያ መንገድ ፔጃችሁን ወደ ፕሮፋይላችሁን ወደ ፔጅ ትቀይሩታላችሁ ማለት ነው። ሌላው መንገድ ደግሞ ምንድን ነው፣ በአዲስ መክፈት እንፈልጋለን ካላችሁ እዚህ ጋር ክሬት ብለን እዚህ ጋር እንትናችን ላይ እንሄዳለን። እዚህ ላይ እንደምታዩት ፕሮፋይላችን ላይ ፕሮፋይላችን ላይ ሳይሆን እዚህ ጋር አድ ፕላስ አለች፣ ፕላስ ምልክቷን እሷን ክሬት ምትላለች። እዚህ ጋር እንደምታዩት ማውዟን ስናስቀምጣት ክሬት ምትላለች። እሷን አንዴ ስንነካ ሌላኛው መንገድ በዚህ መንገድ ፔጅ የሚላለ እሱን ፔጅ ምትለዋን ስንነካት ያመጣልናል ማለት ነው። ስለዚህ ፔጅ የሚለውን ስንነካው እንደዚህ ያመጣልናል ማለት ነው። እዚህ ጋር ፔጅ ኔም የሚል ትሰጡታላችሁ። እዚህ ላይ ፔጅ እንዲም አለ፣ ፔጅ ኢንፎርሜሽን የሚል እዚህ ጋር ክሬት ፔጅ የሚል አለ። ከዛ በመቀጠል ፔጅ ኢንፎርሜሽን የሚል አለ። እዚህ ጋር ፔጅ እንዲም ታስቀምጣላችሁ፣ እናንተን ፔጅ ስሙን ታስቀምጣላችሁ። ስለዚህ ፔጁን የእናንተን ፔጅ ስም ታስቀምጣላችሁ ማለት ነው። እዚህ ጋር ካታጎሪ ስለምንድን ነው እናንተ ምን ላይ ነው የምትሰሩት የሚለውን እዚህ ላይ ካታጎሪውን ትጽፉታላችሁ ማለት ነው። ስለ ቪዲዮ ከሆነ ቪዲዮ፣ እንዲሁም ስለተለያዩ ፖስት የምታደርጉት ስለ ፎቶ ከሆነ ፎቶ፣ የተለያዩ ነገሮችን እዚህ ጋር ካታጎራይዝ ማድረግ ትችላላችሁ፣ መጻፍ ትችላላችሁ። ሲኒ ለምሳሌ ቪዲዮ ልበለው፣ ስለ ቪዲዮ ነገር ነው እኔ ዩቲዩብ ላይ ያሉትን መልቀቅ ነው የምፈልገው። ስለዚህ ቪዲዮ ክሬተር የሚለውን እዚህ ጋር ካታጎሪ መጻፍ እችላለሁ ማለት ነው። እሺ
የተለያዩ ነገሮችን እናንተ የምትፈልጉትን እናንተ ማስተማርና መልቀቅ ፖስት ማድረግ የምትፈልጉትን እሱን የራሳችሁን ትጽፋላችሁ ማለት ነው። ስለዚህ በዚህ መንገድ ትመርጣላችሁ። አዛ ዲስክሪፕሽን ደግሞ ትጽፋላችሁ። ስለምንድን ነው ዲስክሪፕሽን እናንተ ማስተላለፍና ማስተማር የምትፈልጉት? ፌስቡክ ላይ የተለያዩ ነገሮች አሁን ለምሳሌ ብዙ ስለ ጤና የሚያስተምሩ ፔጆች አሉ። የተለያዩ ስለ ቴክኖሎጂ ስለ እነሱ የሚያስተምሩ አሉ። ስለዚህ እሱን የእናንተን ፕሮስክሪፕሽን ዲስክሪፕሽን ላይ ትጽፋላችሁ ማለት ነው። ስለዚህ እሱን ከጻፋችሁ በኋላ ክሬት ትሉታላችሁ ማለት ነው። ስለዚህ እዚህ ላይ የእናንተን ማስተማር እና ፖስት ማድረግ የምትፈልጉትን ነገር የእናንተን ፔጅ የሚያስተዋውቅ ነገር ዲስክሪፕሽን ላይ ትጽፋላችሁ ማለት ነው የራሳችሁን። ስለዚህ በዚህ መንገድ ማስተማርና የተለያዩ ነገሮችን መልቀቅ እፈልጋለሁ ብላችሁ እዚህ ላይ ዲስክሪፕሽን መጻፍ ትችላላችሁ ማለት ነው። በዚያ መንገድ ክሬት ማድረግ ትችላላችሁ ማለት ነው። በዚህ በሁለት መንገድ ክሬት ማድረግ እንችላለን ማለት ነው። ስለዚህ አሁን ክሬት አድርጌያለሁ ማለት ነው። በዚህ መንገድ ክሬት አድርጋችሁ እናንተ የተለያዩ ነገሮች ፖስት በማድረግ ፔጃችሁ ላይ ብዙ ላይክ እና ብዙ ቪው ሲኖራችሁ ማለት ብዙ እይታ ሲኖራችሁ ፌስቡክ ብር ይከፍላችኋል ማለት ነው። ስለዚህ በዚህ መንገድ ከፍተናል ማለት ነው። አሁን እዚህ ጋር እንደምታዩት የእናንተን ክሬት ያደረጋችሁትን ለማወቅ እዚህ ጋር ሾርት ዮር ሾርት ከት የሚላለ እሷን ኢዲት ብላችሁ ማየት ትችላላችሁ። አሁን ክሬት ያደረግነውን ለማየት እዚህ ጋር እንደምታዩት ብዙ ነው ያለው። ስለዚህ እዚህ ጋር አሁን ኤች አይ ቲ ቲዩብ ብዬ ነው እዚህ ጋር ክሬት ያደረኩት። በራሴ በዩቲዩብ ቻናል ስም ነው እኔ ክሬት ያደረኩት ማለት ነው። ስለዚህ እዚህ ጋር ይችን ፒን ቶፕ ማድረግ ትችላላችሁ። ብቻ ይችን ነክታችሁ ማለት ነው የምትፈልጉትን። እዚህ ላይ ብዙ ስላለ እኔ ለምሳሌ የፈለግኩትኝ ፒን ቶፕ የምትለዋን ይችን ክሊክ ማድረግ እችላለሁ ማለት ነው። ስለዚህ በዚህ መንገድ እንዲታይ ማድረግ እችላለሁ ማለት ነው። ፒን ቶፕ ብዬ ሴ ብዬ መውጣት አለብኝ። ስለዚህ ሴ ብዬ ወጣለው። እዚህ ጋር እንደምታዩት መጀመሪያ ላይ ያመጣልኛል ማለት ነው። ሴ ስለው እዚህ ጋር እንደዚህ አድርገን ከፈትን ማለት ነው። ስለዚህ እንዴት ነው አሁን በኋላ ፖስት የምናደርግ የሚለውን እዚህ ላይ የራሳችሁን የከፈታችሁን ክሊክ ታደርጉና ቪዲዮ ሊሆን ይችላል፣ የተለያዩ ጽሁፉን ሊሆን ይችላል፣ ፎቶ ሊሆን ይችላል። ስለዚህ እሱ ላይ እዚህ ጋር ከፍታችሁ የራሳችሁን እዚህ እንደምታዩት ይሄን ይመስላል ማለት ነው። ክሬት ፖስት ብላችሁ እዚህ ጋር ፖስት ማድረግ ትችላላችሁ ማለት ነው። ያው በፔጃችሁ ስም ማለት ነው። በዚህ መንገድ ክሬት ታረጋላችሁ። ብዙ ላይክ ሲኖረው ፌስቡክ 10,000 ላይክ እና ከዚያ በላይ ሲኖረው ቪው ሲኖረው ነው ወደ ክፍያ የሚገባው ማለት ነው። ስለዚህ በዚህ መንገድ የተለያዩ ነገሮች ፖስት እያደረጋችሁ ሁሌም እየለቀቃችሁ ብዙ ላይክ እንድታገኙ ማድረግ ትችላላችሁ ማለት ነው። በዚህ መንገድ ብዙ ላይክ ስናገኝ ፌስቡክ ይከፍለናል ማለት ነው። ስለዚህ በጣም ቀላል ነው። ቪዲዮዎችን፣ ጽሁፎችን፣ የተለያዩ ነገሮችን የራሳችሁን የፈጠራ ስራ ካላችሁ የእናንተን የፈጠራ ስራ ማስተዋወቅ ትችላላችሁ። የተለያዩ ንግድ ላይ የምትሰሩ ካላችሁ፣ ቴክኖሎጂ ላይ የምትሰሩ ሰዎች ካላችሁ በዚህ መንገድ ፔጃችሁን ከፍታችሁ መስራት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ክሬት ዩዘራችሁን ደግሞ እዚህ ላይ ክሬት ማድረግ ትችላላችሁ ማለት ነው። ዩዘሩን ክሬት ማድረግ ይቻላል። እዚህ ላይ መጻፍ ትችላላችሁ ማለት ነው። እስቲ ለምሳሌ ካልተያዘ በራሴ በስሙ ላድርገው። ከተያዘ ተይዟል የሚላችሁ አሁን ይሄ እዚህ ጋር
username isn't available at best be at least 5 character ነው የሚለው ስለዚህ ካራክተሩ አዝዋል ነው የሚለው ስለዚህ ይሄንን ማሳከክ አሁን እዚህ ጋር እንደምታዩት available has characters ተይዟል ነው የሚለን ስለዚህ መቀየር እንችላለን ማለት ነው እንደዚህ ያረጋችሁ እየቀያየራችሁ ዩዘርኔሙን መፍጠር ትችላላችሁ ማለት ነው ይሄ ማለት ፌስቡክ ተጠቃሚው ሰርች የሚያደርግበትን መንገድ መፍጠር ማለት ነው ስለዚህ እዚህ ጋውን እዚህ ጋር እንደምታዩት ራይት አድርጎልኛል አሁን ዩዘርኔሙን አጥር ያለው ማለት ነው መጨረሻ ላይ ክሬት ዩዘር እንደምንለዋለን ማለት ነው በዚህ መንገድ ከፈተን ማለት ነው ደን እንደምንለዋለን መጨረሻ ላይ ሌላው እዚህ ጋር እናንተን ፕሮፋይል ማስቀመጥ ትችላላችሁ እዚህ ላይም ሁሉንም መቀየር ትችላላችሁ ይሄ ለመቀየሩ ምንም ብዙም የሚያስቸግር አይደለም ስለዚህ በዚህ መንገድ ከፈተን የራሳችንን በፌስቡክ ሁሌም ከተለያዩ ነገሮችን ከምንሰራ ልቅስ የሚጠቅም ነገሮችን ፖስት እያደረግን ብር ብንሰራበት አሪፍ ነው ብዬ አስባለሁ ስለዚህ እንግዲህ ይመስላል በሌላ ቪዲዮ ሌላ ላይ እንዴት ነው መውጣትና ማስተካከል ብችለው ብሩንስ እንዴት ነው ምን ያህል ሲደርስ ነው ላይፋችን የሚለውን ሌሎችን እንድም ሌላ በሌላ ቪዲዮ እሰራለሁ ማለት ነው ዩቲዩብ ሰብስክራይብ ማድረግ እና ላይክ ማድረግ እንዳትረሱ ከዚህ ጋር ተያይዞ ደግሞ ዩቲዩባችን እንዴት በቀላሉ ከፌስቡክ ጋራ ሊንክ አድርገን ቪውና ሰብስክራይብ እንዴት ማግኘት እንችላለን ባንዶር ባልሞላ ውስጥ እንዴት 4000 ዎች አወር እና 1000 ሰብስክራይብ ከፌስቡክ ጋራ ሊንክ አድርገን ዩቲዩብ ቻናላችን ሊንክ አድርገን እንዴት መስራት ይችላል የሚለው በቀጣይ ቪዲዮ ሰራላችኋለሁ ማለት ነው እስካሁን ስለተከታተላችሁ አመሰግናለሁ ቪዲዮውን ተሸረዘም ስለላለ ሰብስክራይብ ማድረጋችሁን እንዳትረሱ ቴንኪው አመሰግናለሁ